በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ ተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የመንፈስ ቅዱስ ወቀሳ የሚል ነው። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለ ተፈረደበት ነው። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የረዳህን ያገዝከን ያቆምከን ያጸናህን እስከዚህ ሰዓት ድረስ በሰላም የጠበቅከን አንተ ንጉሳችን ሆይ ከፍ ከፍ እናደርግሃለን። በጉልበታችን ደረስን፣ በጥበባችን ተሻገርን የምንልበት ለእኛ የቀረ ትምክህት ምንም የለም። በጸጋህና በማስተዋልህ ይህን ብርሃን ለማየት ታድለናል፣ እናመሰግንሃለን። ከብዙ መሰናክል ከጽልመታዊ ቀኖች ከሚያሸብሩ ወገኖችም ደግሞ ነፍሳችንን ብዙ ዘመን ስለጋረድካት አንተ ሰላማችን ስለሆንክ እናመሰግንሃለን። ከእንቅልፋችን ስንነቃ ከሞትም ስንነሳ የምናየው አንተን ስለሆነ የመጀመሪያውም የመጨረሻውም ወዳጃችን ሆይ ተመስገን። በቅዱሳን መላእክት የተከበብከው የምስጋና ነዶ እጅ መንሻ በየሰዓቱ በየጊዜያቱ የሚቀርብልህ የእኛን ከደፈረሰ ምንጭ ክፉና ደግ ከሚፈራረቅበት አንደበታችን የሚወጣውን አምልኮ ልትቀበል ስለወደድክ ጌታ ሆይ በጸጋ በይቅርታ በምሕረት ትንሹን ብዙ እፍኙን ደግሞ ጥልቅ አድርገህ ልትቀበል ስለወደድክ እናመሰግንሃለን። ስለ ቸርነትህ ልቦናችንን እንድትጠብቅልን አንደበታችንን የምስጋና መፍሰሻ እንድታደርግልን መኖራችን አንተን እንዲያከብርህ እንጸልያለን። ጌታ ሆይ ሕዝባችን ወገናችን በተጨነቀበት በሚፈራበት ነገን በሚጠራጠርበት ነገር ሁሉ ዋስትና እንድትሆነው ደጅ እንጠናሃለን። የታመሙ በረሃብ ተዘግቶባቸው ያሉ ሕዝቦቻችን በጦርነት መውጫ መግቢያ ያጡ ሁሉ ዛሬ ያንተን ምሕረት እንዲያገኙ እንጸልያለን። ክፉዎች፣ ጨካኞች ጌታ እግዚአብሔር ሆይ በሰው ሞት የሚቀልዱ በሬሳም የሚነግዱ ደግሞ ወደ ማስተዋል ወደ መንፈስ ቅዱስ ወቀሳ እንዲመለሱ ለንስሐ እንዲበቁ እንጸልያለን። አምላካችን እግዚአብሔር ሆይ የምትወደውን እንድንወድ የምትጠላውንም እንድንጠላ ያንተ ወገነተኛ ሆነን ዘመናችንን እንድንፈጽም ጸጋ ምሕረትን አብዛለን። ምንድነው አቅማችን? ቃልህን ለመናገር አንተን ለማገልገል ምንድን ነው ጉልበታችን? ደግሞም አንተን ለማስተዋል በኑሯችን አንተን ለማጉላትስ ምንድን ነው ጥበባችን? አቤቱ ከእኛ ጋር እንድትሆን በአማኑኤል ስም በፈሰሰው ደም እንድትዋጀን እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን እንድትሆን አስቡን ያሉ ወገኖቻችን ሁሉ ደግሞ በማይረሳ አይምሮ በአንተ እንዲታሰቡ እንጸልያለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የመንፈስ ቅዱስ ወቀሳ የሚል ነው። መንፈስ ቅዱስ የሚወቅስ መንፈስ ነው።
መንፈስ ቅዱስ እውነት ነው። መንፈስ ቅዱስ እውነት በመሆኑ ኑሯችንን እንድንመዝን ያደርገናል። መንገዳችንን እንድንመረምር ያደርገናል። የያዝነውን ነገር ልክነት ያረጋግጥልናል። እውነት ስለሆነ የፍቅራችንን ልክነት፣ እውነት ስለሆነ የቸርነታችንን ልክነት፣ እውነት ስለሆነ የአገልግሎታችንን ልክነት የምናረጋግጥበት ነው። መንፈስ ቅዱስ እኛን ለጥፋታችን አይተወንም። መንፈስ ቅዱስ እኛን ለድካማችን አይተወንም። የክርስትና ጉዞ በመንፈስ ቅዱስ ፍቅር የተከለለ ነው። በጎዳና የሚያድጉ ወላጆች የሌላቸው የፈለጉትን ቢያደርጉ ተቆጪም ወቃሽም የለባቸውም። ስለዚህም በአራት ዓመታቸው፣ በአምስት ዓመታቸው፣ በስድስት ዓመታቸው ሱስ ውስጥ ተዘፍቀው ይታያሉ። የሚቆጭላቸው ያላቸው ልጆች ደግሞ በሀያ በሰላሳ ዓመት እንዴት እርሱ ይህንን ያደርጋል እያሉ ወላጆቻቸው ይታመሙላቸዋል። የመንፈስ ቅዱስ ወቀሳ የቤት ልጅ መሆናችንን አመልካች ነው። የመንፈስ ቅዱስ ግሳጼ የቤት ልጅ መሆናችንን የሚያሳየን ነው። ራሳችን ለራሳችን ያልተተውን መሆናችንን፣ ተቆርቋሪ ያለን መሆናችንን፣ ከሳችሁ፣ ጠቆራችሁ፣ ገረጣችሁ፣ ደከማችሁ የሚለን ወገን እንዳለን አመልካች ነው። የሞት ቀጠና ውስጥ ያለነው በኃጢአታችን ሕመም አልባ ስንሆን ነው። ክርስቲያን መሳሳት የለበትም። መሳሳቱ ግን መጨረሻው አይደለም። የመንፈስ ቅዱስ ወቀሳ የምናደርገውን ያሳውቀናል። ክፉ እንስራ ብለን ክፉ የምንሰራ ብቻ አይደለንም፣ መልካም ሰራሁ ብለን የምናጠፋም ነን። የመንፈስ ቅዱስ ወቀሳ በሕይወት ውድማ ላይ እንክርዳድና ስንዴውን ገለባና ምርቱን ይለይልናል። እኛ በሕይወታችን የተቀየምናቸው ሰዎች ካሉ ላጥፋ ብለው ያጠፉ ብቻ አይደሉም፣ እናስደስታቸዋለን ብለው ያስከፉንም ናቸው። ስላላወቅንላቸው ግን እንጠላቸዋለን፣ እንገፋቸዋለን። መንፈስ ቅዱስ የምናደርገውን የምናይበት መስታወት ነው። መስታወት ፊትን ነው የሚያሳየው። መስታወት ትክል ነው። በሕይወት ውስጥ ከእኛ ጋር የሚመላለስ መስታወታችን መንፈስ ቅዱስ ነው። ልብ አድርጉ፣ የክርስቶስ ደም ለኃጢአት መንጻት ስለፈሰሰ መንፈስ ቅዱስ መስታወት ሆኖ ወደ ዓለም መጣ። ማንጫው ከሌለ፣ መታጠቢያው ከሌለ በመስታወት ቆሻሻን ቢያዩት ተጨንቆ መቅረት ነው፣ ተወቅሶ መቅረት ነው። መንፈስ ቅዱስ ይወቅሳል፣ ለስርየት የክርስቶስን ደም ያሳያል። ሕሊናችን ዳኛ ብቻ ሲሆን ያለ ክርስቶስ ደም ያለ እግዚአብሔር ምሕረት ማንነታችንን ያሳየናል። ሰዎች ያለ ክርስቶስ ደም ያለ እግዚአብሔር ምሕረት ማንነታችንን ያሳዩናል። ሰይጣንም ልክ እንደዚሁ ያለ እግዚአብሔር ምሕረት ያለ ክርስቶስ ደም ማንነታችንን ያሳየናል። ክርስቲያን ከሆንን ጊዜ ጀምሮ ራሳችንንም ሰዎችንንም
ያለ ክርስቶስ ላለማወቅ መወሰን አለብን። ራሳችንን በክርስቶስ ካላየነው የገሃነመ እሳት ግብር ነን። ራሳችንን ያለ ክርስቶስ ካላየነው እኛ ለእኛ የምናስፈራንን። ራሳችንን ለመቀበልም በክርስቶስ ማመን ያስፈልገናል። እርሱ ነው የሕይወታችን ዋጋ። እርሱ ነው የመኖር አምሮታችንን የሚጨምር። ይሄ ዘመን የመፍራት መብታችንን ከተጠቀምን እጅግ የሚያስፈራ ዘመን ነው። በክርስቶስ ግን እጅግ የሚደፈር ዘመን ነው። ልብ አድርጉ፣ በክርስቶስ ስናምን ቀዩ ሰው አይጠቁርም፣ ጥቁሩም አይቀላም፣ የቁመት ከፍታና ዝቅታም አይኖርም። ነገሮችን የምናይበት መነጽር ግን ይለወጣል። በእግዚአብሔር ዓይን ሁሉም ነገር ቀላል ነው። በድሮ መነጽራችን ግን ሁሉም ነገር ከባድ ነው። እኛ ሲወዱን እንኳ የሚኮሰኩሰንን ይጨንቀናል። ቸርነት ሲደረግልን እንኳ ቀጥሎ ምንድን ነው የሚመጣው እንላለን። አዎ እሱ መነጽሩን ይለውጥልናል። እሱ ማያውን ይለውጥልናል። ሕይወት ጽልመትም ፍካትም ሆና የምትታየን ከምናይበት መነጽር የተነሳ ነው። እምነት ማለት ማየት ማለት ነው። እማይታየውን ማየት ከሚታየው ዘልቆ ማየት ማለት ነው። እምነት ማለት እማይታየውን ማየት ከሚታየው ዘልቆ ማየት ነው። መንፈስ ቅዱስ ከኛ ጋር ነው። በበዓለ ሃምሳ የወረደው መንፈስ ቅዱስ ከቤተ ክርስቲያን ጋር ነው፣ አልተመለሰም። በዚህ ዘመን መንፈስ ቅዱስ ውረድ ተብሎ አይጸለይም። ያለ ማመን ጸሎት ነው። በፈቃድህ እንድኖር እርዳኝ ተብሎ ነው የሚጸለየው። መንፈስ ቅዱስ ከእኛ ጋራ ነው። የእግዚአብሔር ልጆች መሆናችንን የምናምን ከሆነ መንፈስ ቅዱስ ከእኛ ጋር ነው። መንፈስ ቅዱስ ለደርሶ መልስ አልመጣም፣ ሊኖር ነው የመጣው። መንፈስ ቅዱስ እንዳለን ማመን አለብን። አንድ የመጀመሪያው ውሉደ እግዚአብሔር መሆናችንን ማመን አለብን። የእግዚአብሔር ልጆች ነን። ሁለተኛ መንፈስ ቅዱስን ተቀብለናል። ሶስተኛ ልናቀውም ላናቀውም እንችላለን፣ ጸጋ መንፈስ ቅዱስ አለን። ይህ ብቻ አይደለም። አራተኛ ለእግዚአብሔር ለመቀደስ በውስጣችን ዘር ተቀምጦብናል። አዎ መንፈስ ቅዱስ ከኛ ጋር ነው። የክርስትና ጉዞ ረጅም ጉዞ ነው። በዓለም ላይ እንደምትሰሙት ነው። ትልቁ ሩጫ የማራቶን ነው አይደለም? ስንት ኪሎ ሜትር ነው? 42 ኪሎ ሜትር ነው። የክርስትና ጉዞ ግን ከሚሊዮን ኪሎ ሜትሮች የሚረዝም ነው። መንፈስ ቅዱስ ካልሆነ፣ አምላካዊ አጋዥ ካልሆነ ክርስትና ውጥንም ፍጻሜም አይኖረውም። በመንፈስ ቅዱስ መንፈሳውያን እንሆናለን። በክርስቶስ ክርስቲያን እንደሆንን በመንፈስ ቅዱስ መንፈሳውያን እንሆናለን። መንፈስ ቅዱስ ለታላቁ ሰርግ እያዘጋጀን ያለው አንዲት ሙሽራን የሚያዘጋጃትን ባለሙያ አስታውሱ። የምታዘጋጃትን ባለሙያ አስታውሱ። ለባሏ ብቻ አይደለም፣ ለሙሽራው ብቻ አይደለም፣ ለሚያየዋት ሁሉ ያማረች እንድትሆን ይጠበብባታል። ዛሬማ ጊዜ ተርፎ በውጭ ሀገር ሬሳም ይፈሸናል። ሲያማምሩ አይኖሩም እንጂ
ወገኖች መንፈስ ቅዱስ ለታላቁ ሰርግ ለታላቁ ሙሽራ ለክርስቶስ ያዘጋጀናል። የፊት መጨማደድ እንዳይኖርባት እኮ ነው የሚለው። ቤተክርስቲያን እርጅና እንዳይኖርባት የፊት መጨማ ጉስቁልና እንዳይኖርባት አድርጎ የሚኩላት የሚድራት ነው። እንዴት ደስ ይላል! የሙሽራዋ መምጣት የሚያስደስታት ሙሽሪት እንጂ የሚያሸብራት ሙሽሪት የለችም። የክርስቶስ መምጣት ደስታችን ነው። ወገኖቼ ለአንዳንድ ጥያቄዎች መልስ በመስጠት ብቻ ረፍት አይገኝም። የሁሉም ነገር መልስ የሆነው ክርስቶስ መምጣት አለበት። የበሽታው ጥያቄ ቢመለስ የኢኮኖሚ ይጀምረናል። የኢኮኖሚ ሲመለስ የሰላም ይጀምረናል። የሁሉም ነገሮች መልስ የጌታችን የኢየሱስ ክርስቶስ መምጣት ነው። እርሱ በመጀመሪያው ምጽአቱ የሞትን ጅረት ገደበው። በሁለተኛው ምጽአቱ የመከራውን ጅረት ይገድበዋል። መንፈስ ቅዱስ ይወቅሳል። በዮሐንስ ወንጌል ውስጥ መንፈስ ቅዱስ የተገለጸበትን እያየን ያለ ነው። ባለፈው ጊዜ ከሙት ልጅ ስሜት የሚያድን ነው ብለናል። የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። እንዴት ደስ የሚል ነገር ነው ወገኖቼ! እንዴት ደስ የሚል ነገር ነው! ሰዎች የውሸታቸውን እንኳ አይዟችሁ ቢሉን ልባችን ይበረታል። የውሸታቸውን እንኳ ከእናንተ ጋር እኮ ነው ያለ ነው፣ ምንም የሚያስፈራ ነገር የለም ቢሉን እንጀግናለን። አምላካዊ ድምፅ ግን ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ክብር ምስጋና ለእግዚአብሔር ይሁን። ቀን አብረናቸው የዋሉን ምሽት ላይ ይተውናል፣ እንተዋቸዋለን። ቀን ያላገኘናቸው ደግሞ አብረናቸው ሌሊቱን እናሳልፋለን። ከእስትንፋሳችን የቀረበ ላይለየን ከእኛ ጋር የሆነ እግዚአብሔር መንፈስ ቅዱስ ብቻ ነው። ከልባችሁ የቀረበ ልብ ትፈልጋላችሁ? እሱ መንፈስ ቅዱስ ይባላል። ከልባችሁ የቀረበ ልብ እርሱ ለራሳችሁ በምትሰጡት ግምገማ እንኳ አይገመግማችሁም። ሰዎች ለእናንተ በሚሰጡት ማርክ እንኳ አይገመግማችሁም። የራሱ ሚዛን አለው። የራሱ ማስተዋል አለው። የራሱ የፍቅር እይታ አለው። እነዚያ የፍቅር ጨረር የሚረጩ አይኖቹ ሲመለከቱን እንዳልደከመ ሆነን እንበረታለን። እንዳልታመመ ሆነን እንድናለን። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። ወላጆች እንደሌላቸው ልጆች አልተዋችሁም። የምታዩት ነው። ይሄ ዘመን ወላጆች በብዙ መንገድ ሲነሱ እናያለን። እናቱን የሚወድ አሜን ይበል የሚባል ብዙ ትሰማላችሁ አይደል? እናቱን የሚወድ እናት በዚህ ዘመን ጥሩ መለመኛ ሆናለች። ልጆች እናታቸውን በጣም ይወዳሉ። በእናቶች ቀን ዓመት ሙሉ ሲያቆስሉ ነው የሚከርሙት። ልጆች እናታቸውን በጣም ይወዳሉ። በማህበራዊ ሚዲያ እቤት ላይ ጮጎጊት ናቸው። ታውቃለህ፣ ጮጎጊት ገጠር ያደገ ነው የሚያውቀው። የሚኮሰኩሱ ናቸው፣ የማቅ ልብስ ናቸው። አዎ፣ ስምንተኛው ሺህ ያልፈተነው የወላጅን ፍቅር ነው። ብዙ ፍቅሮች ተፈትነው፣ የክርስቲያን ፍቅርም እየተፈተነ ነው ያለው። እንደ ወንድማማች እንደ እህትማማች መተያየታችን ያጠራጥረኛል። ያልተፈተነ የእናት የአባት ፍቅር ነው። ስምንተኛው ሺህ ያልተጫነው እናት አባት ግን የሰጠን እግዚአብሔር ነው። ትልቁ እናት አባት እሱ ነው። ሥላሴን የሚያህል እናት አባት ይዞ እናት አባት ሞተብኝ ተብሎ ይለቀሳል። እግዚአብሔር ይታዘበናል።
እግዚአብሔር ይታዘበናል። ወገኖቼ ሞት በጣም የሚያሳዝነን ለምን ይመስላችኋል? በትክክል ስለማንኖር ነው። በትክክል ብንኖር፣ በትክክል ብንፋቀር፣ ድርሻችንን ብንወጣ ሞት ሰርግ ነው። አብረን ያሳለፍነው እያወራን እየሳቅን በዝማሬ የምንሸኛኝበት ነው። ወላጆች እንደሌላቸው ልጆች አልተዋችሁ። እናት አባት ቢሞቱ እማይሞት እናት አባት አለ። አብ ወልድ መንፈስ ቅዱስ አንድ አምላክ። ወገኖቼ ሁሉም ፍቅር በዓለም ላይ ያለ ቁርኝት እስከ ሞት ድንበር ነው። ከሞት በኋላ የሚሻገር አንድ ፍቅር ብቻ ነው ያለው። ከሞት በኋላ ቀጠሮ ሰጥቶ የሚያገኘን አንድ ብቻ ነው፣ እሱ እግዚአብሔር መንፈስ ቅዱስ። ሕይወታችን ብዙ ጊዜ በመከፋት ውስጥ ያልፋል። ከፍቶን ማና ከሆነ እየኖርን አይደለንም ወገኖቼ። ክርስቲያን ይከፋዋል፣ ግን መንፈስ ቅዱስ ስለሚያጽናናው መንፈስ ቅዱስ አጽናኝ ሆኖ የመጣውም ስለሚከፋን ነው። እንደገና እንበረታለን። እማንከፋ ከሆነ እያስከፋን ነው የምንኖረው ማለት ነው። በሽታ አሞት አያውቅም፣ ያሳምማል እንጂ። ከተከፋን አንዳንድ ጊዜም ተስፋችን ከላላብን እየኖርን ነው ማለት ነው። በምድር ላይ እየኖረ እማያዝን የማይከፋ ተስፋው የማይላላ ሰው ጥቂት ነው። እግዚአብሔር ግን የእንደገና አምላክ ስለሆነ እንደገና ወደ ልባችን ይመልሰናል። ነፍሴን መለሳት እኮ ነው የሚለው። ነፍሴን መለሳት እኮ ማለት ጭው ወዳለ በረሃ እየሄድን ነበረ፣ ምን ነው ብሞትስ እያለን ነፍሴን መለሳት ገና ነው። ነፍሴን መለሳት አንዳንድ ጊዜ በሐሳብ የምንሄድበት ርቀት ረዥም ነው። መንፈስ ቅዱስ ግን እረኛ ነው፣ ይመልሳል። እግዚአብሔር እረኛዬ ነው። እረኛ እንደው የበጌን ጉድ ልንገራችሁ ብሎ ያውቃል እንዴ? አይልም። ሁል ጊዜ በመመለሱ ስራው እንደሆነ ያምናል። ሁል ጊዜ የእኛን ጉድ ለዓለም የማያሳይ የማይሰለቸን ስንቆስል ቁስላችንን የሚያጥብልን ስንሰበር በሸንበቆ ግጥም አድርጎ የሚያስረን የሚጠግነን ስናለቅስ ሲርበን የሚንከባከበን እግዚአብሔር መንፈስ ቅዱስ እሱ እረኛችን ነው። የመንፈስ ቅዱስ እረኝነት ካልሆነ የነፍስን መባዘን የሚያግድ ማንም የለም፣ ማንም የለም። ይኸው በአካል ተቀምጣችኋል። በዚህ ቅጽበት ጽርሐ አርያም ድረስ በሀሳብ መሄድ ትችላላችሁ። ይሄንን ግስጋሴ ሊገታ የሚችል በዓለም ሁሉ የሞላው እረኛ እግዚአብሔር መንፈስ ቅዱስ ነው። እሱ ከመከፋት ያድናል። ወገኖቼ መቅደስ ነን፣ የእግዚአብሔር መቅደስ። መቅደስ በጠባዩ ሁለት ነገር ይፈልጋል። አንደኛ ንጽህና። መቼም በመቅደስ ውስጥ ቆሻሻ ተጣለ ቢባል ወገኖቼ እንኳን ክርስቲያን አይደለም ሙስሊሙ ሊዋጋ ይመጣል ነገ ለኔ ነው ብሎ። መቅደስ ንጽህና ይፈልጋል። ሁለተኛ መቅደስ ጸጥታ ይፈልጋል። እኛ መቅደስ ነን፣ ከኃጢአት ቆሻሻ መጽዳት አለብን። መቅደስ ነን፣ ከጭንቀት ጩኸት መውጣት አለብን። እግዚአብሔር ስንጨነቅ አይወድም። ሥላሴን ነው የጋበዝ ነው። ማኅደረ እግዚአብሔር ነን። እግዚአብሔርን ተሸክመን የምንዞር ሰዎች ነን። ትልቁን እንግዳ ጋብዘ መጨነቅ የለብንም። እግዚአብሔር ባጠገባችን አይደለም ያለው፣ በውስጣችን ነው ያለው። ባጠገብ ያሉ እንኳ የመኖር ድፍረት ይሰጣሉ። በውስጣችን ያለው እግዚአብሔርማ የመኖር አቅማችን ነው። ወላጆች እንደሌላቸው ልጆች አልተዋችሁም። አትከፉ፣ ለራሳችሁ በጣም አትዘኑ። ከልጅነት እስከ እውቀት ድረስ የጎደለባችሁን ነገር አትቁጠሩ። የእኔ ችግር ይለያል አትበሉ። ወላጆች እንደሌላቸው ልጆች አልተዋችሁም፣ አልተዋችሁም። የምናልፍበት
ለመናገር ከባድ የሆነ የህይወት ትግል ሊኖር ይችላል። ግን እኛም እናማሽው መከራ የለም። የሚሆንብን ሁሉ ሲሆንባቸው የነበረ ነው። እሚደገም እንጂ የሚጀመር ችግር የለም። ወላጆች እንደሌላቸው ልጆች አልተዋችሁም። ስለማትተውኝ አልተዋችሁም አላለንም። የቃል ኪዳኑ መሰረት ራሱ እግዚአብሔር ነው። አልተዋችሁም አልተዋችሁም የሚለን ሰው ባለም ላይ እናገኘው። ብናገኝም ባለን ማታ መንሸራተት ይጀምራል። አንዳንድ ጊዜ ስንናገር በንግግር እንጨርሰውና በማግስቱ ያልነውን መኖር ያቅተናል። በጣም መዋደዳቸውን የሚገልጡ በጣም መጨረሻ ይጠላላሉ። ሰው ተናግሮ ያልቅበታል። በመናገር ጉልበቱን ይጨርሳል። የሰውነት አቅም ከሚወጣባቸው ነገሮች አንዱ መናገር ነው። አንዳንድ ነገሮች ሸሸግ ቢሉ ጥሩ ነው ወገኖች፣ ጥሩ ነው። ሚስትም ስታረግዝ ምን ይወለድ ግድ የለም ወገኖች፣ እንዲሁ አይቀር መለጠፍ አያስፈልግም። ለዓለም ይውልኝ ጀግንነት አይደለም መውለድ፣ የእግዚአብሔር ስጦታ ነው። እንዶ ሸሸግ ቢል እነኚህ ሕፃናቱ ደግሞ ትምህርታቸውን ቢማሩስ ምን አለ ወገኖቼ? ምን አለ? አደባባይ ላይ ወጥቶ ባይለፈልጉስ ምን አለ ወገኖቼ? እንደ የምንዋደድም ሰዎች ምንም ግድ የለም። ተንበርክከ ትኖራለ። ተንበርክከ ቀለብ ባሰጥስ ምን አለ? በእግዚአብሔር የሚያምን ሰው ለሰው አይንበረከክም። አምልኮት እኮ ነው ይሄ፣ ታውቃላችሁ፣ አምልኮት ነው። እግዚአብሔርን መካድ ነው። መንበርከክ ለእግዚአብሔር ነው። ከተዋደዳችሁ በቂ ነው። ሰው የሚሸከመው አቅሙ መንበርከክ አይደለም። ሰው የሚገባው ለሰው የሚመጥነው ፍቅር ብቻ ነው። መናገረው ግልጽ ነው። እንዲህ ያሰባችሁም ካላችሁ፣ እንዲህ የሚያደረጋችሁ ንስሐ መግባት ያስፈልጋል። ይሄ ጉልበት ለእግዚአብሔር ሊንበረከክ ነው የተፈጠረው። ያውም ላትዘልቁበት ሰው ያደረገውን ለመድገም ኖራችሁት። ከእግዚአብሔር አትጣሉ። እግዚአብሔር ያልከበረበት ነገር ጅምር አለው፣ ፍጻሜ ግን የለውም። ወላጆች እንደሌላቸው ልጆች አልተዋችሁም። ይሄ እጄ እስከ ዕለተ ሞቴ ከእኔ ጋር እንደሚኖር እርግጠኛ አይደለሁም። ይሄ ቃሌ እስከ መጨረሻ ወቅታ ከእኔ ጋር እንደሚኖር እርግጠኛ አይደለሁም ወገኖቼ። ዓለም ጨረስኩት የሚባል አይደለም። ጉዱ ወደ ኋላ ነው ወገኖቼ። ለመጨነቅ አንዱም ቀን በቂ ነው። የማይተወኝ ከእጄ ይልቅ እግዚአብሔር ግን አለ። ክንዴ እግዚአብሔር፣ ቃሌ እግዚአብሔር የምንለው ከኛ ጋር አለ። ልብም ይከዳል ወገኖቼ፣ አይምሮም ይከዳል። አቅሉን ስቶ የወደቀ ስታዩ አይምሮ የከዳው ነው። አይምሯችንም ይከዳናል። እንደው ከምንጸልየው ጸሎት አንዱ አይምሮዬን ገንዘብ አድርግልኝ ነው። ምኑ ቦታ ላይ ብሎኑ እንደሚላል አናቅም ወገኖች። ተሸፍነን የምንኖርበት ትልቁ ልብሳችን አይምሮ ነው። ይሄ ጨርቅ እንዳይመስላችሁ። አይምሮዬን ገንዘብ አድርግልኝ፣ ከአቅሌ ጋር አውለኝ። በሚደርስብኝ ነገር አካሌ ይጎዳ እንጂ አይምሮ ይጠበቅ ማለት አለብን። አይምሮም ይከዳል፣ አይምሮም ይተዋል። ጌታ ግን አይተውም። ደስ አይልም ወገኖች? አንዳንድ ሰዎች በሽሽት ብለው አደባባይ ወድቀዋል። አንዳንድ ሰዎች ተተልትለው በአልጋ ላይ ውለዋል። አንዳንድ ሰዎች ፍጹም አይምሯቸውን አቅላቸውን ስተዋል። እግዚአብሔር የሚያከብረው መቆምና መቀመጥን አይደለም፣ የፈጠረውን ህይወት ነው። ያ የምትወዱት ሰው እጅ እግሩ ቢቆረጥ ወገኖች እሱ መስሪያ ነው፣ ዶማ ማጭድ ነው። ህይወትን አክብሩ። እምናከብረው ህይወትን ነው። አይኑ ቢጠፋ ጆሮ ቢደነቁር እምናከብረው አሁንም ህይወትን ነው። እነኚህ የመስሪያ እቃዎች ናቸው። ግልጽ ነው የምናገረው። እዚህ ቦታ ላይ ስፒከሩ ሲነሳ ማለት ነው፣ አንደበቱ ሲዘጋ እጅ እግሩ ሲቆረጥ፣ አንዳንዴ ተበላሹ የምንላቸውን ሰው መቀበል ይከብደናል። እምናከብረው ቁመናን ነው ወይስ ህይወትን ነው?
ህይወት ጽንሱም ውስጥ አለ፣ የተወለደውም ውስጥ አለ፣ ባለጠጋው ውስጥ አለ፣ እድሃው ውስጥ አለ። ህይወትን አክብሩ። አብራችሁ ስትቀጥሉ በኑሯችሁ በትዳራችሁ ህይወትን አክብሩ። የዛሬዋ ቆንጆ፣ የዛሬዋ ባለሙያ፣ የዛሬዋ ጎበዝ ነገ ታማሚ ልትሆን ትችላለች። ህይወትን እናክብር። የዛሬው ጎበዝ፣ የዛሬው ኃይለኛ፣ የዛሬው ስሙ አንበርብር ነገ ሽባ ይሆን ይችላል፣ አልጋ ሊይዝ ይችላል። ህይወትን እናክብር። ህይወት ቋሚ ነው። ሰማይ የምንገባው በእግራችን አይደለም፣ በህይወታችን ነው። ግልጽ ነው የምናገረው። አባቶች ሲናገሩ ምን ይላሉ? ወደ መንግስተ ሰማያት የምንገባው በአማኝነት እንጂ በአገልጋይነት አይደለም ነው የሚሉት። ሰው ጳጳስ ስለሆነ መንግስተ ሰማያት አይገባም፣ ዲያቆን ስለሆነ መንግስተ ሰማያት አይገባም። አይገርምም ወገኖች? ሰባኪ ስለሆነ አይገባም። የሚገባው በአማኝነት ነው። በአማኝነት ሁሉም እኩል ነው። ወላጆች እንደሌላቸው ልጆች አልተዋችሁም። የሚደንቅ ነገር ነው። የእግዚአብሔር ፍቅር ወገኖች ከሙጫ ይልቅ የተጣበቀ ነው። ዘመን አያላቅቀውም። አንዳንዴ የበየር ነው ይለያያል፣ ያጣበቅ ነው ይፋታል። አልተዋችሁም። ዛሬ ራሳችንን በእግዚአብሔር ቤት ያገኘ ነው በዚህ ቃል ኪዳን ነው። እኛ ብዙ ዘመን ትተነው ነበር። ስላልተወን ይኸው አለን። ወገኖቼ ኑሮ ውስጥ ሰው ረጅም ዘመን አብሮ የሚኖረው በትዳሩ አብሮ የሚኖረው አንደኛው ሲተው አንደኛው አለቅም እያለ ነው። እግዚአብሔር እያሳሳበ ነው የትዳርን እድሜ የሚያረዝመው። ሁሉ በአንድ ቀን ቢባልግ ትዳር አይቀጥልም ነበረ። አንደኛው ትዕግስት ሲያጣ አንደኛው ልቡን ያሰፋለታል። አንደኛው ልሂድ ሲል አንደኛው ይከተላል፣ ገመዱን ይዞ ይጎትታል። አልተዋችሁም። እማይተውን እግዚአብሔር ከኛ ጋር ነው። አልጥልህም ከቶም አልተውህም ብሏል ነው እኮ የሚለው። ዝቅ ይልና አልፈራም፣ ሰው ምን ያደርገኛል? እንዴት የሚደንቅ ነገር ነው! እኛ እኮ በሰው ፍርሃት ተሞልተን ያለ ነው። በሰው ፍርሃት ተሞልተን ያለ ነው። ሰው ዓለምን ንቆ ሰው የእግዚአብሔር ምስለኔ ሆኖ በአደባባይ እየሰበክን እውነት የማንናገረው ሰው ስለምንፈራ ነው። ወገኖቼ ገዳይ የምናወድሰው ሰው ስለምንፈራ ነው። ካሸነፈ ጋር አቤት አቤት የምንለው ሰው ስለምንፈራ ነው። አልለቅም ከቶም አልተውም ብሏል። ጌታዬ ይረዳኛል፣ ሰው ምን ያደርገኛል? ሰው ምንም አያደርግላችሁም፣ ምንም አያደርጋችሁም። እሱ ሰጥቶ የሚነሳችሁ እሱ ነስቶ የሚሰጣችሁ ማንም የለም። ስልጣኔ እግዚአብሔር ነው። ወላጆች እንደሌላቸው ልጆች አልተዋችሁም። ስለዚህ አትከፉ፣ አትዘኑ፣ አትፍሩ፣ አትደንግጡ፣ ዙሪያዬ ባዶ ነው አትበሉ። ወገኖቼ አይኖቻችን ትንሽ ቢገለጡ እግዚአብሔር ረቂቁን ነገር የማየት ስልጣን ዛሬ ቢሰጠን በዙሪያችን ቅዱሳን መላእክት እልፍ አእላፋት ሰፍረው ነው ያሉት። ድሃው ባለጠጋው የሚጠበቀው በሰማያዊ በማይዘናጉ ጠባቂዎች ነው። ቅዱሳን መላእክት ከእኛ ጋራ እንዲኖሩ የተሰጡን ብቸኝነት እንዳይሰማን ነው። እኛ የማይታዩ የማይከዱ ቅዱሳን ወዳጆች በዙሪያችን አሉ። ከዳተኛ እኮ የምንለው እርኩስ ነው። እርኩስ ሄደ ብለን እንዴት እናዝናለን? ቅዱስ ቀርቶ ሰዎች ሄደው የቀረው እግዚአብሔር ነው። ሰዎች ሄደው ይበልጥ እግዚአብሔርን አየነው። አልተዋችሁም፣ ከቶም አልለቃችሁም። ይሄ ቃል ኪዳን ነው። እስራኤልን ከግብፅ አውጥቶ ከነአን ያስገባው። ብዙዎቻችን ክርስትናውን ለመጨረሳችን ፍርሃት አለብን። እጨርሰው ይሆኖይ እፈጽመው ይሆኖይ ያስወጣ ያስገባል።
እኔ ዛሬ እግዚአብሔርን ስለማምለክ ዛሬ በትክክል ስለመኖር ነው ማሰብ ያለብኝ። መጨረሻዬ በእግዚአብሔር እጅ ነው። እግዚአብሔር ይመስገን። ወላጆች እንደሌላቸው ልጆች አልተዋችሁም። መቼም ወላጆች የሌላቸው ልጆች ምን ይመስላሉ የሚለውን ነገር ብዙ ላንገነዘበው እንችላለን። እኔ ወላጅ ባልኖር ልጄ ምን ይሆናል የሚል ጭንቀቶች ግን ብዙ አሉብን። ያ ጭንቀት በግልባጭ ደግሞ ልጁ ላይ አለ። ግን ወላጅ ባይኖር ወላጅን የሚተካ እግዚአብሔር አለ። እኔ ባልኖር ልጄ ምን ይሆናል ብላችሁ ለምታስቡ እናንተ ባትኖሩ ልጃችሁ ከአንድ አባት አስር አባት ያገኛል። ሁሉም ዘመድ የሙት ልጅ ነው የሊንከባከበዋል። ዋናው እናንተ አትሙቱ። ልጁ ይኖራል። የሚኖረው እግዚአብሔር ያስጀመረውን እስትንፋስ ስለሚያስፈጽም ነው። አንድን ፍጡር ወደ ዓለም የሚያመጣው ፍጡር ተማምኖ አይደለም፣ እኔ አኖረዋለሁ ብሎ ነው። ልጆቼ እንዴት ይሆናሉ? እንዴት ይኖራሉ? እናንተ እንዴት ኖራችሁ? እንዴት ኖራችሁ? ወጥታችሁ እስክትገቡ ወላጆቻችሁ ብዙ የማያውቁት ሚስጥር አለ። እንዴት ኖራችሁ? የሚያኖር እግዚአብሔር ነው። እናንተን ያኖረው ልጆቹን ያስቀጥላል። ታማኝ ነው። ልብ አድርጉ። እግዚአብሔር ልጆች እንጂ የልጅ ልጆች የሉትም። እግዚአብሔር ለእናንተ አባት፣ ለልጆቻችሁ አያት አይደለም። እሱ የሁሉ አባት ነው። ያኖራል። ወገኖቼ እናንተ አትሙቱ። ዋናው ባልንጀራ እንደ ራስ ውደድ ነው እኮ የሚለው። ራሳችሁንም መውደድ አለባችሁ ወገኖቼ፣ ራሳችሁንም መጠበቅ አለባችሁ። እናንተም በህይወት መትረፍ አለባችሁ። መሞት ብቻ አይደለም፣ በጭንቀት አጉል ነዋሪ መሆን የለባችሁም። አልተዋችሁ። እኛ ለወላጆቻችንም ይሁን ለመንግስትም ዕዳ አይደለንም። እኛ የስላሴ ዕዳ ነን። ስለዚህ አገር የሚመራውም ሰው መተኛት ነው ያለበት። በትክክል እየመራ መተኛት ነው ያለበት። ወላጅም በትክክል እየመራ ማረፍ ነው ያለበት። ልጆች የእግዚአብሔር ምንድን ናቸው? ስጦታ አያስጨንቅም፣ ያስደስታል። ጭንቀት ከሆነ መባነን ከሆነ ፍርሃት ከሆነ አደጋ ነው። እንዴት ይኖሩት ይሆን? ይሄንን ዘመን የሚሰማው የሚታየው ሁሉ በዚህ ዘመን የቀጠለ ክፋት የጀመረ ክፋት የለም። የምንሰጋቸው ኃጢአቶች ከዛሬ 4500 ዓመት በፊት የነበሩ ናቸው። በሁሉ ዘመን ብርሃን ሆኖ የሚያሻግር እግዚአብሔር ነው። ስለ ራሳችሁ ያመናችሁትን እግዚአብሔር ስለ ልጆቻችሁ እንዴት ትጠራጠሩታላችሁ? አልተዋችሁም፣ ከቶም አለቃችሁም። እሺ፣ መንፈስ ቅዱስ ዘጠነኛ ዛሬ እንቀጥል። አሁንም ሁሉን የሚያስተምር ነው። ሁሉን ምን የሚል ነው? የሚያስተምር ነው። እሺም፣ ከሚያስደስቱ ነገሮች አንዱ ስለ መንፈስ ቅዱስ ማውራት ነው። መንፈስ ቅዱስ የክብር መንፈስ ነው ወገኖቼ። ውርደት ባለበት ስፍራም አይገኝም። መንፈስ የክብር መንፈስ ነው። የሰላም መንፈስ ነው። የጸጥታ መንፈስ ነው። የተመስጦ መንፈስ ነው። የደስታ መንፈስ ነው። የሳቅ መንፈስ አይደለም፣ የደስታ መንፈስ ነው። መንፈስ ቅዱስ የመረጋጋት መንፈስ ነው። መንፈሰ እግዚአብሔር ያለበት ስፍራ ጸጥታ የሰፈነበት ስፍራ ነው። ሰላም የሰፈነበት ስፍራ ነው። ይሄ መንፈስ ቅዱስ ሁሉን ያስተምራችኋል ወገኖቼ። አሁን እኔ መቼም እንደው እንደ አቅሜ እያስተማርኩት ነው ያለሁት። እማስተምራችሁ እናንተ እየተናገራችሁ ስለሆነ ነው፣ ዝም ስላላችሁ ነው። ዝም ካላልን እግዚአብሔር አያስተምርም። በብዙ ነገር አስተያየት መስጠት ግዳጅ ይመስለናል። መቼም በዚህ የምታዩት ነው የእኛን የተደበቀ ነገር የገለጠው። ይህ ማህበራዊ መገናኛው ነው የእኛን የተደበቀ ማንነት የገለጠብን። ሰው ሁሉ አስተያየት መስጠት ግዳጅ ይመስለዋል። ይለዋል፣ ሲፈርድ ይውላል። በኢትዮጵያ ስራ የበዛበት ኃጢአት መፍረድ ነው። መፍረድ
አይለውም ነበር እገለው ነበር እኔ ብሆን አይነካውም እኮ ሲገረፍ ነው የሚኖር ምን ብሎ ያቀም ወገኖች ምን ብሎ ያቀም ሲጭኑበት አህያ ነው ቀንበር ሲያሸክሙት በሬ ነው እንደገና ሰረገላ ነው ምንም አያደርግም ግን ሲፎክር ነው የሚውለው ፍርድ በሁሉ ነገር አስተያየት መስጠት ዝም ካላል እግዚአብሔር አይናገር መንፈስ ቅዱስ ያስተምራል ግን በጸጥታ መጠበቅ ይፈልጋል እንዲህ ይላል በዮሐንስ ወንጌል በምዕራፍ 14 ቁጥር 26 ላይ አበስም የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራቸዋል አበስም የሚልከው በክርስቶስ ድህነት ስለተፈጸመ የኃጢአት ዋጋ ስለተከፈለ የሰው ልጆች የደሙን ማህተም ስላገኙ ከወርቅ ከእንቁ በሚከብር ዋጋ ስለተገዙ መንፈስ ቅዱስ ወርዷል ክርስቶስ ባይሞት ኖሮ መንፈስ ቅዱስ በቤተ ክርስቲያን ሊኖር አይመጣም ነበር ቤተ ክርስቲያንም አትመሰረትም ነበር አበስም የሚልከው ግን መንፈስ ቅዱስ ይሆነው አጽናኝ እርሱ ሁሉን ያስተምራቸዋል አባል አንዱን አካል በስሜ ያለ ሁለተኛው አካል እሚላክ ደግሞ መንፈስ ቅዱስ ሶስተኛው አካል ስላሴን ነው የምናገኘው አጽናኝ መንፈስ ቅዱስ ምንድነው አጽናኝ ነው ያጠነካክራል ድንብሩን ሰው ያጠነካክረዋል ፈሪውን ያጠነካክረዋል ሐዘነተኛውን ያጠነካክረዋል እንደው አንዳንድ ጊዜ እንደው በሆዲዮስ ምን ነው ድንጋዩን ባስቀመጠ ይላሉ ሆዳቸው ውሃ ሆኖ ቦጭ ቦጭ ሲልባቸው መንፈስ ቅዱስ ያጽናናል መብረክረክን ሁሉ የግሉበት መብረክረክን የሆድ መባባትን ሁሉ እሱ ያነሳል ሰው በወንድነት በሚደፍርበት ዓለም ላይ በመንፈስ ቅዱስ ካልደፈረን ከባድ ነው እርሱ ሁሉን ምን ያቸዋል ያስተምራቸዋል ሁሉን የሚያስተምር መንፈስ ቅዱስ ብቻ ነው ሁሉን ማስተማር ለሁሉን አዋቂ ነው እግዚአብሔር ሁሉን ቻይ ብቻ አይደለም እግዚአብሔር ሁሉን አዋቂ ነው በምድር ላይ ሁሉን የሚችል ሰው የለም ሁሉንም የሚያውቅ ሰው የለም አባ ጠቅል ሊሆነው እግዚአብሔር ብቻ ነው ሁሉን ያስተምራቸዋል ከመምህር ማናገኘው ነገር አለ ማለት ነው ሰባኪ የሚባለው አገልጋይ የሚባለው አስተማሪ የሚባለው የቤተ ክርስቲያን መሪ የሚባለው ወገኖቼ ሁሉም ጥያቄው ተመልሶለት አገልጋይ ይሆን አይደለም ራሱም ጥያቄ ያለው እኛ ቆመን ስናስተምር ጥያቄ ሌለብን ይመስላችሁ አለብን ጥያቄ እንደውም ከናንተ ሊብስ ይችላል ብዙ ጥያቄ ያለን እኛም እግዚአብሔር ያልመለሰልን ብዙ ጸሎት አለ ግን እግዚአብሔር ከመልሳችንም በላይ ነው ከመልሳችንም በላይ ጸሎታችሁ ተመልሶ ዓለም ጎዶሎ ነው ይከተላል እሱ ብቻ ነው ሙላት ወገኖቼ እሱ ብቻ ነው ሙላት ዛሬ የሰው ልጅ እየተሞገተ ያለው በጥያቄው ብቻ በመልሱም እየተሞገተ ነው ያለው መልሱ ጥያቄ የሆነበት ዓለም ነው ለምነን ፈልገን ያገኘነው ነገር እኮ ያስጨነቀን ያለው ምንድነው አህያ ተማላ ጅባ ወረደች ይባላል ተማለን ተማለን ያወረድ ነው ጅብ ና ብሎ ወዲያ የሚባል ታውቃላችሁ ናና ብሎ ነው የሚመጡ ዳዎች አሉ ራሱ የሚመጣ ብቻ አይደለም ከፍለን እናመጣቸው ብዙ መከራዎች አሉ ወገኖቼ ለምን ስንል ምርጫችንን እንኳን እማናቀበት ዓለም ላይ ያለ ነው ይሄንን በመራራት የሚያስተምረን እግዚአብሔር ብቻ ነው እርሱ ሁሉም ይላችኋል ያስተምራችኋል ሁሉ ስለራሳችሁም ስለስሜታችሁም ስለውስጣዊ ማንነታችሁም ስለዚህ ውስብስብ ዓለምም ምንነቱ ስለማይታወቀው ዘመንም ሁሉን ያስተምራቸዋል ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ይበዛል ነው የሚለው ሰላም የሚያበዛ መምህር እግዚአብሔር ብቻ አንዳንድ ነገሮች ምን ነው ባላወቅናቸው ብለን እንቅልፍ ስለነሱ ሲታወቁ እንቅልፍ የሚነሱ ነገሮች አሉ አሳውቆ የሚያስተኛ እግዚአብሔር ብቻ ነው አንዳንድ ጊዜ አይታችሁ ከሆነ የሀገር መሪዎቹ በቴሌቪዥን መስኮት ብቅ ይላሉ
እንዴት ዋላችሁ ለማለት አይደለም ብለው አቁ ሁሉም ሰው አካባቢውን በአይነ ቁራኛ መመልከት አለበት። ምን ማለት ነው? አተኙ አለመተኛት በቴሌቪዥን ይታዘዛል። ምንም ባይኖርም ፈጥረን መጨረቅ እንጀምራለን። የዓለሙ ገዢ እግዚአብሔር ብቻ ነው ረፉም። የምድር ገዢዎች ስናርፍም ይታወቃሉ። በቀደሙት ነገስታት ዘመን ሁሉ ህዝቡ ምን ነው ዝም አለ እየተባለ ግብር ይጣልበታል እንዲጮህ። ዝም ካለ ጥሩ አይደለም ተብሎ ጉድጓድ እየማሰ ይሆናል፣ ዙፋን እየገረሰሰ ይሆናል ተብሎ የሚያስጮህ ነገር ይላክለታል። እግዚአብሔር አይሰጋም የሚሽረው የለምና ተብሏል። እሱ ብቻ ረፉ ይላል። እርሱ ሁሉን ምን ይላችኋል? ያስተምራችኋል። እኔ ነገርኳችሁን ሁሉ ያሳስባችኋል። አሁን መንፈስ ቅዱስ ወደ እናንተ ሲመጣ ወገኖቼ የተጻፈውን ቃል ነው የሚያስታውሳችሁ። አይገርምም? ቃሉ ያለ መንፈስ ቅዱስ አይሰራም፣ መንፈስ ቅዱስም ያለ ቃሉ አይናገርም። መቼም ዛሬ ስመ እግዚአብሔር በሚጠራበት ሀገር ላይ እግዚአብሔር ሲሰደብ ትሰማላችሁ አይደለ? ከእግዚአብሔር ጋር እደባደባለሁ ያለ ሰው አላያችሁ? ከዚህ ከወረቀቱ ልንገራችሁ፣ በቀጥታ ከሰማይ እየወረደ ልንገራችሁ የሚሉ አልሰማችሁ? መንፈስ ቅዱስ እንኳን የሚያሳስብ መንፈስ ነው። ጌታ የነገረንን የሚተረጉም መንፈስ ነው። አዲስ ሊነግረን ይቻለዋል፣ ባሕረ ጥበባት ነው። ግን የተጻፈውን ቃል እሱን ነው የሚያሳስበን። ዛሬ ከመንፈስ ቅዱስ እንበልጣለን የሚሉ ሐሳውያን መጥተዋል። ምን ይደንቃል! ይሄ አስቀድሞ ተጠንቀቁ ተብለናል፣ ተጠበቁ ተብለናል፣ በስሜ ይመጣሉ ተብሏል። ትልቁ ወንጀለኛ አሳሳቾች እንዳይመስሏችሁ የሚከተለው ነው የሚከተለው ነው። በሀገራችን ይገርማችኋል፣ ከትንሹ ጀምሮ ትልቅ ቦታ ላይ ያለ ሰው ሲሳሳት መጨረሻ የሚለው አሳስተውኝ ነው የሚለው። ይሄንን ሳያቅ እንዴት ተቀመጠ? ትልቅ የምትሉትም የቤተ ክርስቲያን መሪም በሉ ትልቅ ቦታ ያሉ በደንብ አጥፍተው ሲያበቁ መጨረሻ ላይ አሳስተውኝ ነው ይላሉ። ለነገሩ እንቅፋት መታኝ እኮ ምንል ነን። እንቅፋት በቦታው እኮ ነው ያለው። እኛ ሄደንበት እኛ መተ አመመኝ ስላላለ ነው ስላልከሰሰን ነው እንቅፋትን መተን መታኝ ነው የምንለው። ሰበበኞች ነን። መንፈስ ቅዱስ ያሳስባል። በእግዚአብሔር ላይ ባሉ ዘለፋዎች የስህተት አስተማሪ ፈዋሾችን በመከተል ሰውየው እንጀራው ነው። እሱ በሚጠየቅበት ይጠየቃል፣ የሚከተለው እጥፍ ይጠየቃል። ያሳስባችኋል። ጌታ የነገረን ምን ይሆን ወገኖቼ? አልተዋችሁም። ቅድም ብለን የለ አንዱ እሱን ያሳስባችኋል። ለምንድን ነው የመጣል ስሜት የሚሰማ? ለምንድን ነው ዋጋ ቢስነት የሚሰማ? ለምንድን ነው ዘመን ከዳኝ እድሜ ከዳኝ ለምንድን ነው የምትለው? አልተዋችሁም እኮ ብለዋል ክርስቶስ ይለናል። መንፈስ ቅዱስ በድምፅ በሰባኪዎች ያለ ድምፅ ደግሞ በልባችን ይናገራል። እሱ ሲናገር ወጀብ ይገሰጻል። ሊከድነን ሊያዳፍነን የነበረው ነገር ሁሉ ገለል ይልልናል። መኖር እንደገና ይጀመራል። ሰው ማለት ወገኖች በየቀኑ እየፈረሰ የሚሰራ ነው። ስንቴ እየፈረስን ስንቴ የምንሰራ ነው። ፎቶአችሁን ማየት ነው። ለዚህ ስንት አይነት ሰው እኮ ነው የምንሆነው ወገኖች፣ በየዘመኑ ስንት አይነት ሰዎች። በዚህ ሁሉ ከፍታ ዝቅታ የማይለየን እግዚአብሔር እሱ ብሩክ ነው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ልብ አድርጉ። እኛችን ጥቅስ እንወዳታለን፣ ሰላም ስላጣን በብዙ መንገድ የአካባቢ ሰላምም የልብ ሰላምም ስላጣን እንወዳታለን ግን ሰላሜን እተውላችኋለሁ የሚለው ቃል ያሳስባችኋል ከሚለው ቀጥሎ ነው።
የክርስቶስን ሰላም የምናገኘው በመንፈስ ቅዱስ አሳሳቢነት በልባችን ባመነው የክርስቶስ ቃል ነው። በቃለ ክርስቶስ ሲያሳስበን ሰላም እናገኛለን። ሰላም ያለው ቃሉ ውስጥ ነው። ስለዚህ ወገኖቼ ወደ እግዚአብሔር ቤት የምትመጡት የሰላም አስቤዛችሁን ለመሸመት ነው። ልዩነቱ ምንድነው? በነፃ ነው። በነፃ የሰላም ሳምንቱን የመሰንበት ያለፈውን የማጥሪያ መደምሰሻ፣ ያለፈውን ክፉ መደምሰሻ፣ የሚቀጥሉትን ቀኖች ደግሞ የመግዣ እሱን አቅም ለማግኘት ነው የምትመጡት። ሰላሜን እተውላችኋለሁ፣ ከፊት ለፊቱ ምን አለ? ያሳስባችኋል። ስለዚህ ሰላማችን ያለው ምን ላይ ነው? የምንሰማው ቃል እግዚአብሔር ላይ ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ታይገርመው ሰላም ምንድን ነው? ስጦታ ነው። ሰላም ስጦታ ከሆነ ሰላም በሱስ አይገኝም፣ በግዢ አይገኝም፣ በመጠጥ አይገኝም። ሰላም ምክንያት እሱም ግዢ ነው። ሰላም የመለኮት ገንዘብ ነው። ሰላም የመለኮት ስጦታ ነው። ሰላምን ለመግዛት በሞከራችሁ ቁጥር ሰላም እያጣችሁ ትመጣላችሁ። ሰላም እያጣችሁ ትመጣላችሁ፣ ትታወካላችሁ። ጭንቀቱ እየጨመረ ነው የሚመጣው። ሰላሜን እሰጣችኋለሁ። አይገርምም ወገኖች? ሰላም ያለው የአገሪቱ መሪ ጋር አይደለም ለካ፣ እሱ አይሰጠንም። ሰላም ያለው ለሰላም የተቋቋመው ለዓለም ሰላም የተቋቋመው የተባበሩት መንግስታት ጉባኤ ውስጥ አይደለም። እቤት ሲገባ ከሚስቱ የማይስማማ ተሰብሳቢ እዛ ውስጥ ብዙ ነው፣ ብዙ ነው ወገኖች። ቤቱ የፈረሰበት ብዙ ነው። ሰላም ከመንበረ ሥላሴ ነው። ሰላም የምንገዛው አይደለም፣ የምንገዛለት ነው። ለእግዚአብሔር በመታዘዝ ለክርስቶስ ቃሎች አለሁ በማለት የሚገኝ ነው። ሰላም የምንገዛው አይደለም፣ የምንገዛለት ነው፣ የምንገዛለት ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እንዴት ደስ የሚል ነገር ነው ወገኖቼ! ሰላም የምኞት ውጤት አይደለም። ሰላም በዚህ በቀበሌ በየክፍለ ከተማ ላይ የሚለጠፉ የሰላም ጥቅሶች ታውቋቸዋላችሁ። ያቺ ነጭ ርግብ ደግሞ አለች። የእሱ ውጤትም በአካል ብትለቋት የማይሆነው መቼ የአዲስ አበባ ሰው መቼም ታውቃላችሁ፣ የትራፊክ ሕግ አናከብርም አናከብርም። እኔ አዲስ አበባ ላይ ያስተዋልኩት የአዲስ አበባ ውሾች ዜብራ ላይ ይሻገራሉ። በዚህ ሲመከር ሲመከር ህዝቡ እምቢ ሲል አንድ ሰው ምን አለ? አህያዋንም ብታቆሙ ውሻ አይላችሁም አሉ። ያቺ ዜብራዋ ራሱ ማለት ነው፣ ራሱ እዛ ጋር ብትቆምም እንደ እሺ ብሎ የሚሻገር እልህኛ ነው፣ እልህኛ ነው። ሰላሜን ምን ላችኋለሁ? እሰጣችኋለሁ። ሰላም የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር የሚሰጠን ሰላም በዋናነት የአካባቢ ሰላም አይደለም፣ የልብ ሰላም ነው። ልባችን ሰላም ሲሆን አካባቢው ሰላም ይሆናል። ጦርነቶች፣ ውጫዊ ጦርነቶች ሁሉ መነሻቸው ውስጣዊ ጦርነት ነው። የታወኩ ልቦች የታወኩ መንደሮችን ይፈጥራሉ። እንደምን አደራችሁ ስትሏቸው ባድር ባላድር ምን አገባችሁ ብሎ ነገር የሚጀምሩ ሰዎች አሉ። ውስጣቸው ሰላም አይደለም፣ ይቀጣጠላል። ከዛ በኋላ ከዚያ በኋላ የጦር መሳሪያዎች መነሳት፣ መጠፋፋት ይጀመራል። ሰላም ያለው ውስጣችን ነው። ያንን ሰላም የልብ ሰላም አስከባሪ እግዚአብሔር መንፈስ ቅዱስ ነው። ሰላሜን እሰጣችኋለሁ። መቼም ሰላም አስከባሪ የሚባል ታውቃላችሁ አይደለም? በዋናነት ስራው ምንድን ነው ካልን፣ የሰላም አስከባሪ ስራ በዋናነት የሚያምፀውን እዚህ ጋር ይገልና ማመፅ የማይፈልገውን ሰላም ይሰጠዋል። መንፈስ ቅዱስ የሚሰጠው ሰላም አንዱን ገሎ አንዱን እዚህ ጋር ማሳረፍ አይደለም፣ የልብ ሰላም። ብዙ ሰው ያስፈልጓል ወገኖቼ። ለመዋል አቅም ያጣ ሰው አለ። ነግቷል ግን ለእሱ ጨለማ ነው የሚታየው። ያችን ኪኒን የሚውጥ ሰው አለ። ከቤት ለመውጣት ድፍረት ለማግኘት ለመተኛት በጉቦ የሚተኛ ብዙ ሰው አለ። የሰው ልጅን በዚህ ዘመን ላይ እንደ ምስጥ እንደ ብል እየበላው ያለ ምንድን ነው ካላችሁ፣ ጭንቀት ነው። ብዙ ሰው እረፍት የለው፣ እረፍት የለው።
በአማረ ቤት ቢኖርም ኑሮ ያማረ አይደለም፣ አይደለም ወገኖቼ፣ የቅም ኑሮ ነው የሚኖረው። አንዳንድ ጊዜ የምንሰቀው ጠላቶቻችን ደስ እንዳይላቸው ነው። ብዙ መቼም የሚያራምደን ጠላት የሚባል ነገር የማይታወቅ አለ። አንድ ጠላት የሚባል ይችላል፣ እሱ ነው የሚያራምደን። እሱ እንዳይናደድ እሱ እንዳይደሰት ይሆናል የምንስቀው። ብዙ ሰው ሰላምን እያጣ ነው ያለው። የሰላም ሀገሯ ማን ነው ካላችሁ፣ ክርስቶስ ነው። ሰላምን የሰው ጥረት ቢያመጣው ኖሮ የእግዚአብሔር ልጅ የሰው ልጅ አይሆንም ነበር። እሱ ከሰማይ ወደ ምድር የወረደው ሰውና እግዚአብሔርን፣ ሰማይና ምድርን፣ ሰውና መላእክትን፣ ሕዝብና አሕዛብን ሊያስታርቅ ነው። የሰላም መገኛው እሱ ነው። አንድን ነገር ያለ ቦታው መፈለግ አንደኛ ድካም ነው፣ ሁለተኛ ከንቱ ግብ ነው። ያለ ቦታው ያለ ቦታው ሰላምን የሚፈልጉ ሰዎች ጤና አጥተዋል። ያለ ቦታው ሰላም የሚፈልጉ ሰዎች ከእባብ ጉድጓድ አምልጠው ዘንዶ ጉድጓድ ገብተዋል። ያለ ቦታው ሰላምን የሚፈልጉ ሰዎች ከረባዳው ስፍራ አምልጠው ሸለቆ ወርደዋል። ቁስልን ማባስ ነው፣ በቁስል ላይ ጥዝጣዜ መጨመር ነው። የሰላም መገኛው እሱ ነው። አንድ ሰው ምን ብሏል? ሰዎች ሰላም ዱርዬ እየመሰለቻቸው በየመጠጥ ቤቱ ይፈልጓታል አለ። ሰላም ግን ጨዋ ነች፣ የምትገኘው በቤተ ክርስቲያን ነው። የምትገኘው የመለኮትን ክንድ በመንተራስ ውስጥ ነው። መኖሪያ የዘላለም አምላክ ነው። በዚህ ቃል እንጨርሰው። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ትራስህ ማለት ነው። የሰው ትራስነት ወላጆቻችን በልጅ አንዱ አቅፈውን ሲተኙ እንደ ክንዳቸው ደስ ይላል። ስለሚዝል ግን መተኛታችንን ሲያረጋግጡ ቀስ ብለው ያወጡታል። የዘላለም ክንዶች፣ የማይዝሉ ክንዶች፣ እነሱ ምናችን ናቸው? መኖሪያችን ናቸው። ከኛ በታች ናቸው። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። እሱ የእውነት አምላክ ነው። ዓለም የምትሰጠው ሰላም አለው። ሰላም የሚመስል ነገር፣ እውነተኛው ሰላም የሚመስል ነገር ትሰጣለች። ዓለም የምትሰጠው ሰላም ጊዜያዊ መደበቂያ ይባላል። እሱ የሚሰጠው ሰላም ግን ከራሳችሁ ጋር ለመተያየት ፍርሃት ውስጥ አያስገባችሁ። እራሳችሁን የማየት ድፍረት ይሰጣችኋል። እሱ የሚሰጠው ሰላም እውነተኛ እርግጠኛ ሰላም ነው። ልባችሁ አይታወክ አይፍራም። አዎ ርደተ መንፈስ ቅዱስ የመንፈስ ቅዱስ መውረድ ሆኗል። ስለዚህ ልባችን መታወክ መፍራት የለበትም። ይህንን ትምህርት ለምንድን ነው ደጋግመን የምንነግራችሁ ወገኖቼ? ደጋግመን ለምንድን ነው የምናወራው? ደጋግመን ለምንድን ነው የምንናገረው? የሰው ልጅ በየሰዓቱ አያመነዝረው። በየቀኑም የሚሰርቅ ሰው አታገኙ። በየሰከንዱ ግን ሊታወቅ ይችላል። ሰይጣን በዋናነት የሚዋጋን የባንክ ሂሳባችንን በመሸርሸር አይደለም፣ ሰላማችንን በመስረቅ ነው። ሰላማችንን በብዙ መንገድ ነው የሚሰርቀው። ስለዚህ ልባችሁ አይታወክ አይፍራም። እኔ እኔን አላመጣሁትም፣ እኔ እኔን አላኖረውም ብላችሁ ልፈሩ ነው። እኔ እኔን አላመጣሁትም። ያላመጣኸውን ህይወት አታኖረውም። ስለዚህ በጌታ አረፍ። የምትጨነቀው ስለማትችል ነው አደለ? በቃ ካልቻል ክተውለት። አልችልም ግን አልለቅም። የሚያስጨንቃችሁን ሁሉ በእሱ ላይ ምን በሉት? ጫፉን ያዙት ነው የሚለው። ጣሉት። ሀምሳ ሀምሳ ተካፈሉ ነው። ጣሉት። የምንጥልበትን እምነት ያድለን። አቤቱ አምላካችን እናመሰግንሃለን፣ ስለ ጊዜው ስለ ሰዓቱ። ክብርም ምስጋናም በማደር ያህል አንተ ይሁን። ይሄ የመጣው ቃልህ ለወገናችን ለህዝባችን፣ ለእኛም ለባሪያዎችህ እንዲደርሰን እንጸልያለን። እየደረሰ እንዲደርስልን እየሰማን እንድንሰማው ጸጋህን አብዛለን። ህዝባችን በብዙ ጭንቀት ውስጥ እንደሚያልፍ ጌታ ሆይ እናውቃለን።
ጌታ ሆይ ለመለመን ያፈሩ ጨለማ ሲሆን ስንት ባልቴቶች ስንት አረጋውያን ለመለመን ይወጣሉ። አፍንጫቸው ላይ አፋቸው ላይ መሸፈኛ አድርገው ማን መሆናቸው እንዳይታወቅ ተደብቀው የቤት ክራይ ቸገረኝ መኖሪያ ቸገረኝ የሚሉ ብዙ ናቸው። የዘመናት ቅዱስ እግዚአብሔር ይህንን ሕዝብ አንተ አኑረው። ጌታ እግዚአብሔር ቤቱን በበረከት ሙላው፣ ኑሮውን በሰላም ሙላው። ሁሉን የምትችል አምላካችን እንኳን ሰው እንስሳና አራዊት ሁሉ ጌታ ሆይ በልቶት የሚተርፈውን በረከት አንተ አዝንብልን። አንተ ይቻልሃል አምላካችን ሆይ እኔ አሻግራችኋለሁ፣ እኔ መራችኋለሁ፣ እኔ አኖራችኋለሁ በሚለው ቃል አረጋጋን። ጌታ ሆይ እስከ ዛሬ በአቅሙ እንደኖረ ዛሬ አቅማችንን ከመፈተሽ አንተ አድነን። ስለ ሁሉም እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።